ትላንትና እንደዚሁ ከተሰጡ አስተያየቶች መካከለና በጣም ባብዛኛው ብዙ ሰዎች ከተነጋገሩባቸው ሐሳቦች መካከል ሮሜሎ ሉካኩ የሰጠው አስተያየት ነው። እንግዲህ ሮሜሎ ሉካኩ ከኢንተር ሚላን ወደ ቼልሲ ከመጣ ጊዜ ጀምሮ በቼልሲ በተለይ የመጀመሪያዎቹ በተሰለፈባቸው ጨዋታዎች ላይ ጥሩ እንቅስቃሴ በማድረግና ጎል በማስቆጠርም ጥሩ አጀማመር ነበረው። ከዛ በኋላ በጉዳት እንደዚሁም ደግሞ በኮቪድ አማካኝነት ለረጅም ጊዜ ከሜዳ ርቆ ቆይቷል። ከተመለሰም በኋላ በሁለት ተከታታይ ጨዋታዎች ላይ ጎል አስቆጥሯል። እንግዲህ ያንንም በማስመልከት ሮሜሎ ሉካኩ በትክክል ለቼልሲ ጠቃሚ ተጫዋች መሆኑን እያሳየ ነው የሚሉ አስተያየቶች ነበሩ። ለሁም ግን ደግሞ ይሄ ኖርማል ነው፣ ሊያጋጥም የሚችል ነገር ነው። አሰልጣኞች የሚከተሉት አጫዋቾች አንዳንድ ጊዜ ለተጫዋቾች ላይመች ይችላል። ዋነኛው እኛ ተጫዋቾች ማድረግ ያለብን ነገር የበለጠ መበርታትና እንደዚሁ ደግሞ በአሰልጣኙ የአጫዋወት ሂደት የአጫዋወት ስታይል ውጤታማ ለመሆን መሞከር ነው። ፕሮፌሽናል ተጫዋች ማለትም ደግሞ አንደኛው ይሄ ነው። በፍጹም እጅ መስጠት የለብኝም ብሎ አስተያየቱን ሰጥቷል። ከዛ በኋላ ግን ከኢንተር የወጣበት መንገድ በጣም በቃ ልክ እንዳልሆነ ወይንም ደግሞ እንደም እየጸጸተው አይነት እንደሆነ ነው አስተያየቱን የሰጠው። ይህንን ዝውውር ማድረግ አልነበረብኝም አይነት ያለው እንድምታ ያለው አስተያየት ሰጥቷል እና በጣም አዝናለሁ ብሏል። ለኢንተር ደጋፊዎችም ደግሞ ትክክለኛው ጊዜ ነው ብዬ አሁን እያሰብኩኝ አይደለም፣ በወቅቱ የወጣሁበት ሁኔታ ትክክል ነው ብዬ እያሰብኩኝ አይደለም የሚል አስተያየቱን ሰጥቷል እና ወደ ኢንተር እንደምመለስ በጣም እርግጠኛ ነኝ፣ በልቤ ውስጥ ያለ ክለብ ነው፣ ወደዛም እንደምመለስና በጣም ጥሩ ጊዜ እንደማሳልፍ ተስፋ አድርጋለሁ ብሏል። ይህንን ደግሞ የማደርገው የተጫዋችነት ዘመኔ እያበቃ ወይንም ደግሞ ጥሩ አገልግሎት እየሰጠሁ አይደለም በሚባልበት ጊዜ ሳይሆን አሁን ጥሩ ብቃት ሜዳ ላይ በማሳየበት ጊዜ ከነ ብቃቴ ባለሁበት ጊዜ ነው ወደዚህ ክለብ መመለስ መፈልገው ብሎ አስተያየቱን ሰጥቷል እና ይሄ ነገር በጣም አነጋጋሪ ሆኖ ነበረ። እንደዚህ አይነት ግልጽ የሚባሉ አስተያየቶችን ሚዲያ ላይ ወጥቶ መናገር አግባብ ነው ወይ የሚሉ ጥያቄዎች ሁሉ ተነስተዋል። በቼልሲ ቤት ሊፈጥረው የሚችለው ጥሩ ያልሆነ ስሜት የለም ወይ ተጫዋቾቹ ላይ አሰልጣኙ ላይ የሚልም ተደጋጋሚ አስተያየት እንደዚሁ ስንመለከት ነበረ። የሆነ ሆኖ ግን ሮሜሎ ሉካኩ የሚሰማውን ስሜት ግልጽ በሚባል ቋንቋ ነው ያስቀመጠው። ከስካይ ስፖርት ጋር ባደረገው ቆይታ ነው ይህንን የተናገረው። ከቼልሲ ጋር በተያያዘ እነዚህ ነጥቦችን ካነሳ ሌላ ነገር ለመጨመር ያክል የቼልሲ እንግዲህ የሬስ ጀምስ ጉዳት አሰልጣኙ ቶማስ ቱኸልን በተለየ መንገድ እያሳሰባቸው እንደሆነ የሚገልጹ ሪፖርቶችም እየወጡ ነው የሚገኙት። በተለይም ደግሞ በሳምንቱ መጨረሻ ላይ በጣም ከባድ ትልቅ ጨዋታ እንዳላቸው ቅድምም በመግቢያችን ላይ ስንዘረዝር ነበረ። ከሊቨርፑል ጋር የሚገናኙበት ጨዋታ ይደረጋል እና ለቼልሲ በዘንድሮ የውድድር ዓመት ጥሩ ብቃት እያሳዩ ካሉ እንደዚሁም ደግሞ ለቼልሲ አሸናፊነት የተለየ አስተዋጽኦ እያበረከቱ ከሚገኙ ተጫዋቾች መካከል አንደኛው ሬስ ጀምስ ነው እና የሱ እንግዲህ ጉዳት አሁን በጣም አሰልጣኙን እያሳሰበ እንደሆነ ነው መረጃዎቹ የሚያሳዩት። ያን ያክል ረዘም ላለ ጊዜ ከሜዳ ሊያርቀው ይችላል የሚል ሀሳብ አልነበረም። ባለፈው እንግዲህ በጉዳት ምክንያት ወደ 27ኛው ደቂቃ አካባቢ ላይ ነው ተቀይሮ ከብራይተን ጋር በነበረው ጨዋታ ተቀይሮ ከሜዳ የወጣው እና ከዛ በኋላ ግን በቶሎ የሚያገግም አይነት ስሜት ነበር። አሁን ግን ሁኔታዎች ሲታዩ ምናልባት ረዘም ላለ ጊዜ ከሜዳም ሊርቅ ይችላል የሚሉ ሪፖርቶች ወጥተዋል እና እሱን በመተካት ደግሞ አሎንሶ ነው ይህንን ሚና የሚወጣው የሚሉ ሀሳቦችም አሉ። ግን ተደጋጋሚ ጉዳቶች በቼልሲ ቤት እየተስተናገዱ ስለሆነ ከዛ በተጨማሪም ደግሞ በኮቪድ ምክንያት የተያዙ ተጫዋቾች ቁጥርም ብዙ ስለሆነ ቼልሲ እንግዲህ ከዚህ በኋላ በሚኖረው ጨዋታ ላይ የሚኖረው አጠቃላይ ግስጋሴና እንደዚሁም ደግሞ እንቅስቃሴው ላይ የራሱን የሆነ ከባድ ጥላ እንደሚያጠላ ነው መረጃዎች የሚያሳዩት። በትላንት ፕሮግራማችንም ላይ እንዳነሳ ነው ቤን ቺልዌል እንግዲህ የውድድር አመቱን ሙሉ በሙሉ ያው ከጨዋታ የሚረቀበት እድል ተፈጥሯል የቀዶ ሕክምና ስላደረገ። ቲያጎ ሲልቫ እንደዚሁ ከዚህም በፊት ያው ጨዋታ ላይ የተሰለፈ እንቅስቃሴ እያደረገ አይደለም። እነዚህ ጉዳዮች ከግምት ውስጥ ገብተው ሲታዩ ከዚህ በኋላ የቼልሲ
አጠቃላይ እንቅስቃሴ ምን ሊሆን ይችላል? በጣም ከባድ ነገር አሰልጣኙ ያጋጠማቸው እንደሆነ ነው መረጃዎቹ የሚያሳዩት። እንደዚሁም ደግሞ የክርስቲያንሰንም ጉዳት እንደዚሁ በጣም አሳሳቢ እንደሆነ እየተገለጸ ነው የሚገኘው። እነዚህ ተጫዋቾች አገልግሎት የማይሰጡ ከሆነ እንግዲህ ቸልሲ ደግሞ ባለፉት ተከታታይ ጨዋታዎች ላይ ያስመዘገበውን ውጤት ታስታውሳላችሁ። ለምሳሌ ከወልቭስ፣ ከኤቨርተን፣ ከብራይተን ጋራ ባቻ ውጤት ጨዋታውን አጠናቋል። ከዌስትሃም ጋራ ደግሞ ተጫውቶ እንደዚሁ የተሸነፈበትን መንገድ ተፈጥሯልና እነዚህ የውጤት ማጣቶች ቀደም ብሎም እየመጡ ስለሆነ ከዚህ በኋላ ደግሞ የሚፈልጋቸውን ተጫዋቾች ያለማግኘቱ ነገር የበለጠ ውጤቱን እንደሚያሳሳው እየተነገረ ነው የሚገኘው። ከሊቨርፑል ጋራ በሚኖረው ጨዋታ ላይ ሞሐመድ ሳላህና ሳይዶ ማኔ ወደ አፍሪካ ዋንጫ ከመምጣታቸው በፊት እዛ ጨዋታ ላይ ተሰልፈው ነው ወደ አፍሪካ ዋንጫ የሚመጡት። ስለዚህ ቀላል ጨዋታ ይሆናል ተብሎ የሚጠበቅ አይደለም። አሰልጣኙ ቶማስ ቱሄልም እንግዲህ ሁኔታዎች በዚህ መንገድ ነው እየቀጠሉ ያለው፣ ብዙ ተጫዋቾቼ በጉዳት እንደዚሁም ደግሞ በኮቪድ ምክንያት ረዘም ላለ ጊዜ ከሜዳ ውጭ ቆይተዋል እና አሁንም ደግሞ በተሻለ መንገድም ሳያገግሙ እነዛን ተጫዋቾች መጠቀም ግድ ይሆንብኛል፣ ግን ሁኔታዎቹ የፈቀዱት ይህንን ማድረግ ስለሆነ ምንም ማድረግ አይቻልም የሚል አስተያየታቸውን እንደዚሁ ሰጥተዋል። እንግዲህ ከቸልሲ ጋር በተያያዘ ያው ደስ የማይሉ ዜናዎች ናቸው፣ በተለይም ደግሞ ለደጋፊዎቹ በተደጋጋሚ እየተገለጸ የሚገኘው። ትላንትና ያው የማንቸስተር ዩናይትድ እንግዲህ ጨዋታውን አድርጎ ከበርንሌ ጋራ አሸንፏል። በዚህ ጨዋታ ላይ ክርስቲያኖ ሮናልዶ ጎል አስቆጥሮ ነበረ። ከጎሉ በኋላ የሚወጡት አንዳንድ የቁጥር መረጃዎች የሚያሳዩት ነገር ምንድን ነው? የምንጊዜም የማንቸስተር ዩናይትድ ከፍተኛ ጎል አስቆጣሪዎችን እንደዚሁ የተቀላቀለበት ምሽት ነው። በእርግጥ ከሱ በፊት በጣም ብዙ ተጫዋቾች አሉ፣ 13 ተጫዋቾች አሉ። ነገር ግን ከ15ቱ አንደኛው ሆኗል፣ 14ኛ ደረጃ ላይ መቀመጥ ችሏል። እስከ ዛሬ ድረስ ለማንቸስተር ዩናይትድ 132ኛ ጎሉን ያስቆጠረበት ምሽት ስለሆነ ዌይን ሮኒ ነው 253 ጎሎችን አስቆጥሮ አንደኛ ደረጃ ላይ የተቀመጠ። ሁለተኛ ደረጃ ላይ ደግሞ ሰር ቦቢ ካርልተን 249 ጎሎችን ለማንቸስተር ዩናይትድ አስቆጥረዋል። እንደዚሁ ሶስተኛ ደረጃ ላይ ደግሞ ዴኒስ ሎው 237 ጎሎችን ያስቆጠረው። በእርግጥ ክርስቲያኖ ሮናልዶ 14ኛ ደረጃ ላይ እንደዚሁ ይቀመጥ እንጂ ከዚህ በኋላ እንደዚሁ የሚያደርጋቸው ጨዋታዎች ደግሞ ምናልባት የተሻለ ነገር የሚያስመዘግብ ከሆነ ይህንንም ሪከርድ ለማሻሻል የተወሰኑ እድሎች እንዳሉት እየተገለጸ ነው የሚገኘው። ግን ለክርስቲያኖ ሮናልዶ እስከ 15 ውስጥ መግባት በራሱ በጣም ትልቅ ስኬት እንደሆነ እየተገለጸ ቆይቷል። እነዚህ እንግዲህ ትላንትና ላይ በአብዛኛው መነጋገሪያ ከሆኑ ጉዳዮች መካከል የሚጠቀሱት ናቸው። የአፍሪካ ዋንጫ ተገቢው ክብር አልተሰጠውም የሚለው የኢያን ራይት የኢንስታግራም አካውንት መልእክትን ተከትሎ በጣም ሰፋፊ የሆኑ ሽፋኖች በጉዳዩ ላይ በሐሳቡ ላይ እየተሰጠ ይገኛል። ኢያን ራይት እና ሌሎችም ይሄንን ሐሳብ የሚጋሩ ሰዎች አህጉራችን አፍሪካ ሁላችን በጉጉት የምንጠብቀውን 33ኛውን የአፍሪካ ዋንጫ ለምንድን ነው የአውሮፓ አሰልጣኞች፣ ለምንድን ነው የአውሮፓ ሚዲያዎች ማክበር ያልቻሉት? አላከበሩም ሲባልስ ምን ስላደረጉ፣ ምን ስላሉ ወይም ምን ስላሳዩ ነው የሚለውን በዝርዝር ለማየት ጥረት እናደርጋለን። እንግዲህ የአፍሪካ ዋንጫ ዲስሪስፔክትድ ነው ወይም አልተከበረም ተብሎ ሐሳብ ሲሰጥ የመጀመሪያው የተነገረው ነገር ኔጌቲቭ የሆነ አፍራሽ የሆነ የሚዲያ ፕሮግራም ሽፋን እየተሰጠው ነው የሚል ነው። ይሄንን የሚያነሳው እንግዲህ የቀድሞ የእንግሊዝ ብሔራዊ ቡድን የቀድሞ የአርሰናል የፊት መስመር ተጫዋች የሆነው ኢያን ራይት ነው። እንግዲህ ሁላችንም እንደምናውቀው ሁላችንም በጉጉት እንደምንጠብቀው የአፍሪካ ትልቁ የእግር ኳስ ውድድር የአፍሪካ ዋንጫ 24 ብሔራዊ ቡድኖችን ከጥር 9 2022 ጀምሮ ያፎካክራል። በኢትዮጵያውያን አቆጣጠር ከጥር 1 ጀምሮ ውድድራችንን የምናደርግ ይሆናል። ሀገራችን ኢትዮጵያ በዚህ ውድድር ላይ ትሳተፋለች። ስለዚህ በዚህ ውድድር ላይ ኢትዮጵያ እንደምትሳተፈው ሁሉ ሌሎች 23 ብሔራዊ ቡድኖችም ስለሚሳተፉ በእነዚህ ብሔራዊ ቡድኖች ውስጥ ያሉ ተጫዋቾች ደግሞ በአውሮፓ ትልልቅ በሚባሉ ሊጎች ላይ የሚጫወቱ ተጫውተው ጉብዝናቸውን ውጤታማነታቸውን ማሳየት የቻሉ ናቸው። በእንግሊዝ ፕሪሚየር ሊግ ላይም የምናውቃቸውና ለሚጫወቱባቸው ክለቦች አሸናፊነትን ደጋግመው መስጠት የቻሉ ተጫዋቾች በአንድ ላይ የሚሰባሰቡበት ነው የአፍሪካ ዋንጫ። ስለዚህ በዚህ የአፍሪካ ዋንጫ ውድድር ላይ እንደነዚህ ያሉ ከዋክብት ተጫዋቾች እየተወዳደሩ ለምንድን ነው አህጉራዊ ውድድሩ
ክብር ያልተሰጠው ለምንድን ነው ክብር ሊናፍቁት የፈለጉት የሚለው ነገር መነሳት አለበት ይሄ የኢያን ራይት ሐሳብ ብቻ ግን አይደለም ቀድም ለማለት እንደሞከርነው የክሪስታል ፓላሱ አሰልጣኝ ፓትሪክ ቬራ ይሄንን መልእክት ካስተላለፉ ለአህጉራዊ ውድድር ተገቢውን ክብር ልንሰጥ ይገባል ካሉ ታላላቅ የእግር ኳስ ሰዎች መካከል የፕሪሚየር ሊግ አሰልጣኞች መካከል አንደኛው እሱ ነው ይሄንን በመናነሳበት ሰዓት ላይ እንግዲህ አሁን በተናጠል ማን ምን አለ ሐሳቡን ምን ላይ አተኩሮ ነው አስተያየት የሰጠው የሚለውን ማየት ይኖርብናል የምናስቀድመው የኢያን ራይትን ጉዳይ ነው ምናልባት ይልናሱ አህጉራችን አውሮፓ የምታደርገው የአውሮፓ ዋንጫ በደቡብ አሜሪካ የሚዘጋጀው የደቡብ አሜሪካ ወይም የኮፓ አሜሪካ የእግር ኳስ ውድድር ሌሎችንም አህጉራዊ ውድድሮችን ብንወስድ እንደ አፍሪካ ዋንጫ ግን የሚናቅ ዝቅተኛ ክብር የምንሰጠው አለ ብሎ ነው እሱ የሚጠይቀው ግን ለምንድን ነው የአፍሪካ ዋንጫ የሚገባው ክብር የማይሰጠው የሚለው ግር እንደሚለውና የሚያውቀው አንድ ነገር ቢኖር የአፍሪካ ዋንጫን የአውሮፓ ሚዲያዎች የአውሮፓ ሰልጣኞች በሚገባው መጠን እያከበሩት አለመሆኑ ነው ይላል ይሄንን ካነሳ በኋላ የሚያስከትለው ነገር ምንድነው ለምሳሌ ማንም እግር ኳስ ተጫዋች በእግር ኳስ ተጫዋችነቱ ዘመን በጣም ትልልቅ በሚባሉ ክለቦች ላይ መጫወትን ይፈልጋል በነዛ ክለቦች በሚሰጠው አገልግሎት ትልልቅ የሚባሉ ዋንጫዎችን ማሸነፍ ምኞቱ ነው ጉጉቱ ነው ህልሙ ነው ግን ከምንም በላይ ማንኛውም እግር ኳስ ተጫዋች የብሔራዊ ቡድኑ አገልጋይ መሆን ይፈልጋል ለሀገሩ መጫወት ትልቅ ኩራቱ ነው ትልቅ ክብሩ ነው ይልና ኢያን ራይት ይሄንን ይመሰክራል በጣም የተዋጣለት ጎበዝ እግር ኳስ ተጫዋች ነው ለአርሰናል መጫወት ምን ስሜት እንደሚፈጠር ያውቃል ለእንግሊዝ ብሔራዊ ቡድን የመጫወትን እድል ባገኘ ጊዜ የተሰማውንም ያውቃል ስለዚህ ማንኛውም እግር ኳስ ተጫዋች ለብሔራዊ ቡድን የመጫወትን እድል ሲያገኝ ትልቅ ኩራት ነው ትልቅ ክብሩ ነው ለሱ ይሄንን ይልና አፍሪካውያን እግር ኳስ ተጫዋቾች በአፍሪካ ዋንጫ ለመሳተፍ ሀገራቸውን ለመወከል ለሀገራቸው ክብር ትልቅ ተጋድሎ ለማድረግ ወደ ብሔራዊ ቡድን ሊሄዱ ሲሉ ግን የአውሮፓ ሚዲያዎች የሚያቀርቡላቸው ጥያቄ ክብረ ቢስነት የሚታይበት ነው ዓለም አከበራቸውን በደንብ አድርጎ የሚያስረዳ ነው ምክንያቱም ይለናሱ ምን ይላል ትሄዳለህ እንዴ ይሏቸዋል አለ አፍሪካውያኖቹን ተጫዋቾች ትሄዳለህ እንዴ ለሴኔጋል ለመጫወት ብሎ ሳዲዮ ማኔን እንደመጠየቅ ወይም ሴባስቲያን ሃለርን አያክስ አምስተርዳምን ተሰ ለኮዲቮር ለተጫወት ትሄዳለህ እንዴ ብሎ እንደመጠየቅ ወይም መሐመድ ሳላህን ለግብጽ ሊጫወት ፍላጎት እንዳለውና እንደሌለው ለማረጋጋት ይሄንን ጥያቄ የአውሮፓ ሚዲያዎች ሲያቀርቡ አያለሁ ይላል ኢያን ራይት ይሄንን ጥያቄ ለአንድ እንግሊዝ ብሔራዊ ቡድን ተጫዋች ያቀርባሉ ወይ የእንግሊዝ ብሔራዊ ቡድን በአውሮፓ ዋንጫ ሊሳተፍ ሲል ወይም የእንግሊዝ ብሔራዊ ቡድን በዓለም ዋንጫ ሊሳተፍ ሲል በዛ ብሔራዊ ቡድን ውስጥ ቢጠሩት ይሄዳል ብሎ እንግሊዛዊን መጠየቅ ለነዚሁ ሚዲያዎች ምን እንደሚያስከትልባቸው ስለሚያውቁ በፍጹም አይሞክሯትም በፍጹም አይነካኳትም እቺን ጉዳይ ምክንያቱም የብድ ጥያቄ ነው የሚሆነው ያላዋቂነት ጥያቄ ነው የሚሆነው ማንም እግር ኳስ ተጫዋች ለሀገሩ የመጫወትን እድል በትልቅ ክብር የሚወስደው ከሆነ ይሄ የክብር ስሜት ለአንድ እንግሊዛዊ ተጫዋች ለእንግሊዝ ብሔራዊ ቡድን በመጫወቱ የሚሰማው ከሆነ ለአንድ የኮዲቫር ብሔራዊ ቡድን ተጫዋች ለአንድ የኢትዮጵያ ብሔራዊ ቡድን ተጫዋች ለአንድ ጋናዊ ለአንድ ግብጻዊ ተመሳሳይ ስሜት ላይኖር ይችላል ብሎ ከምንድነው የሚነሱት ለምንድነው የሚገምቱት ይሄንን ይላል ኢያን ራይት እንግሊዛዊ ቢሆን የማይጠይቁትን ጋናዊውን ግን ይጠይቁታል ፈረንሳዊውን ተጫዋች የማይጠይቁትን ግብጻዊውን ግን ይጠይቁታል ወይም ሴኔጋላዊውን ይጠይቁታል ስለዚህ ሀገር ማለት ለሴኔጋላዊ ሌላ ለእንግሊዛዊ ሌላ ለግብጻዊ ሌላ ለጀርመናዊ ሌላ ነገር ነው እንዴ ዓለም አክብር በዚህ ነው በደንብ ተደርጎ ሊገለጽ የሚችለው ይሄንን ሳይሳቀቁ ያደርጉታል የአውሮፓ ሚዲያዎች ይላል ስለዚህ የአፍሪካን የተለያዩ ሀገር ተጫዋቾች አፍሪካውያንን በአፍሪካ ዋንጫው መዳረሻ አንስቶ የሚቀርብላቸው ተደጋጋሚው ጥያቄ ትሄዳላችሁ ሆይ ለብሔራዊ ቡድን ትጫወታለህ ሆይ የሚል ነው ለምን ይጠይቋቸዋል ይሄንን ጥያቄ ይሄ አንደኛው ነው ሁለተኛው ደግሞ እሱ የሚያነሳው አፍሪካ የአፍሪካ ዋንጫን ወይም ሌሎቹ አህጉሮች እንደሚያደርጉት አህጉራዊ ውድድሬን ላደርግ ነው ብላ ስትሰናዳ የአፍሪካ ዋንጫ በተለየ ሁኔታ ከኮቪድ ጋር በተያዘ ስጋት የሚፈጠርበት ለምን እንደሆነ አይገባኝም
ለምሳሌ በቅርብ አይደለም እንዴ ኮቪድ በጣም አስቸጋሪ በነበረበት ጊዜ አልነበረም ወይ በአስር የተለያዩ ሀገራት የአውሮፓ ዋንጫን ያደረግ ነው አፍሪካ ግን ያለች ያለችው እኮ በአንድ ሀገር በካሜሩን አዘጋጅነት ሁሉም ወደዛ ብቻ መጥተው የተለያዩ የአህጉሪቱ ሀገራት ጋር መሄድ ሳስፈልጋቸው ውድድሩን ጀምረ ማጠናቀቅ ይችላልው ነው ስለዚህ በአስር የተለያዩ የአውሮፓ ሀገራት የአውሮፓ ዋንጫን አድርገን በድንገት ደግሞ ኮሮና ያለ ብለን መካሪ ልንሆን ወይም ኮሮናን መቆጣጠር አይችሉም ብለን ልንናገርና ልንዘባበት እንዴት አቅም አገኘን ካልናቀናቸው በስተቀር ውድድሩንና ውድድሩን የሚያዘጋጁትን ውድድሩንና በውድድሩ የሚሳተፉትን ዓለም አክብራችንን ለማሳየት ካልሆነ በስተቀር እኛ ሰሞኑን ውድድራችንን አድርገን ጨርሰናል እነሱ ውድድራቸውን ሊያደርጉ ሲሉግን የተለየ የኮቪድ ተቆርቋሪ ሆነን የምንቀርብበት ምክንያት አይገባኝም ነው የሚለው ስለዚህ ትሄዳላችሁ ወይስ አትሄዱም ብሎ መጠየቅ ኮቪድ ምናምን ብሎ ሐሳብ ማንሳት የአፍሪካ ዋንጫን እንደመናቅ ተደርጎ ነው የሚወሰደው ይላል እሱ ላይ በኋላ እንመለስበታለን ሌላው መነሳት ያለበት የሚመስለኝ ነገር የቀድሞ የኒውካስል ዩናይትድ የቶተንሃም እና የኖርዊች ሲቲ ተከላካይ የነበረው ሴባስቲያን ባሶንግ የሚባል የካሜሮን ብሔራዊ ቡድን ተጫዋች አለ ወደ 18 የሚደርሱ ጨዋታዎችን ለካሜሮን ብሔራዊ ቡድን የተጫወተ ከፍቶኛል አለ እንዲህ ያለ ደብል ስታንዳርድ ሁለት አይነት አትያይ የአውሮፓ ውድድር ሊደረግ ሲል የተለየ ክብር መስጠት መታደል ነው ለሀገር መጫወት ብሎ ያንን ተጫዋች በብሔራዊ ቡድን በመጠራቱ ምክንያት አንቆለጳጵሶ ማንሳት የአፍሪካ ዋንጫ ሲሆን በአፍሪካ ዋንጫ ላይ ለመሳተፍ ሀገራቸውን ለመወከል የሚዘጋጁ ተጫዋቾችን የመሄዳቸውን ተገቢነት መጠየቅ it's a double standard ነው ብሎ ነው ባሶንግ የሚያነሳው ለዛ ተጫዋች ለብሔራዊ ቡድን መጫወት ክብር ከሆነ ለዚህኛውም ተጫዋች ለብሔራዊ ቡድን አገልግሎት መስጠት ክብር የማይሆንበት ምክንያት ከየት ነው የመጣው ስለዚህ ሰዎችን የምጠይቀው የምለምነውም እንዲህ ያለውን ክብርም ለአፍሪካ ሀገራት ለአፍሪካ ብሔራዊ ቡድኖች እና ለአፍሪካ ዋንጫ እንዲሰጡ ነው ብሎ ለቢቢሲ ሬዲዮ 5 ላይቭ ተናግሯል ባሶንግ አለመከበሩ ተሰምቶታል የውድድር አመቱ ሲያበቃ ወይም መጨረሻ ላይ ለብሔራዊ ቡድን መጫወት በጣም ትልቅ ክብር እንደሆነ እነሱ በሚገባቸው መጠን እኛም ይገባናል ለአውሮፓውያን የብሔራዊ ቡድን አገልግሎትን መስጠት ያለውን ያህል ክብር ለአፍሪካውያንም ለብሔራዊ ቡድኖች መጫወት ትልቅ ክብር አለው ብሎ ነው ሴባስቲያን ባሶንግ ለቢቢሲ ሬዲዮ 5 ላይቭ የተናገረው እናም እኛም የሰማነው ሌላው ምናልባት እንግዲህ የተነሳው በባሶንግ በመልበሻ ቤት ውስጥ የክለብ ተጫዋች በነበረበት ጊዜ በመልበሻ ቤት ውስጥ የሚነሱ ነገሮች አሉ። ልክ ለምሳሌ ኢንተርናሽናል ብሬክ ሲመጣ ብራዚላዊ ተጫዋች ወደ ብራዚል ይሄዳል፣ አርጀንቲና ያለ ፖርቹጊዝ ወደ ፖርቹጊዝ፣ ሁሉም ወደ ብሔራዊ ቡድኖቻቸው ለአገልግሎት ይሄዳሉ። ይሄ ማለት ፊፋ በየአመቱ ክፍት የሚያደርጋቸው ብሔራዊ ቡድኖች ጨዋታ የሚያከናውኑባቸው ጊዜያቶች አሉ። ስለዚህ እነዚያ ጊዜያቶች ሲደርሱና ሲመጡ የሌሎቹ ሀገር ዜጎች ይሄዳሉ አይደለ? አፍሪካውያንን በተመለከተ ግን ልክ ኢንተርናሽናል ብሬክ በመጣ ቁጥር እንደማያከብሩን የሚያሳይ ሐሳብ ያነሳሉ። የኛን የብሔራዊ ቡድን አገልግሎት ወይም የኛን የብሔራዊ ቡድን ጨዋታ ምን ያህል ቦታ እንደማይሰጡት የሚያሳይ ቶታሊ ሙሉ በሙሉ የተለየ ነገር ከክለባችን ይገጥመናል፣ ክለቦቹን ከሚያስተዳድሩት ሰዎች ይገጥመናል። ትሄራለህ እንዴ? መሄድ ያስፈልጋል እንዴ? ብራዚላዊውን ሸኝተው እኛን ትሄራለህ እንዴ? መሄድ ያስፈልገኛል ብለ ታስባለህ እንዴ? የሚል ጥያቄ ሲያነሱ በኩል እንደማንታይ በኩል እንደማንከበር ይገባናል፣ እንዲገባን ይደረጋል ነው እሱ የሚለው። ባሶንግ ነው ይሄንን አስተያየት የሚሰጠውና ይሄ ደግሞ ሁል ጊዜም ኢንተርናሽናል ብሬክ በመጣ ቁጥር የሚነሳ ጥያቄ ነው። ለምን አትዘለው ወይም እንዳንጫወት ለብሔራዊ ቡድን ጥያቄ መልስ እንዳንሰጥ የማግባባት ጥረቶች ይደረጋሉ የሚል አስተያየትን ሰጥቷል። ቀድም የኢያን ራይትን አነሳን፣ የሴባስቲያን ባሶንግን አስከተልን። አሁን ደግሞ በዘንድሮ የአውሮፓ ቻምፒዮንስ ሊግ ኮከብ ግባግቢ የሆነው ለአያክስ አምስተርዳም በስድስት የምድብ ማጣሪያ ጨዋታዎች በቻምፒዮንስ ሊግ 10 ጎል ማስቆጠር የቻለው ሴባስቲያን ሃለር ኮት ዲቮራዊ ነውና እሱም ለኮት ዲቮር ብሔራዊ ቡድን ለመጫወት ወደ ካሜሩን ስለሚያቀና ይሄንን
ስሜት ተጋርቶ እሱም ሐሳቡን አስተላልፏል። አሁንም የሌሎቹ ሀገራት ሚዲያዎች የእግር ኳስ አሰልጣኞች ለአፍሪካ ዋንጫና ለአፍሪካውያን እግር ኳስ ተጫዋቾች ክብር ማሳየት አለባቸው። አሁንም ግን የዓለም አክብራቸው ስሜት ነው ፈጦ እየወጣ ያለው ጎልቶ እየታየ ያለው እሱ ነው ይላል። እሱ ቃለ ምልልስ ያደረገው ከሆላንዱ ጋዜጣ ከዴል ቴሌግራፍ ጋራ ነው። በጋዜጣውና በሴባስቲያን ሃለር መካከል በነበረው ቆይታ እንዲህ ያለው ጥያቄ ለምን እንደምንጠየቅ አይገባኝም ብሏል። እሱ አውሮፓውያንን ቢሆን የማይጠይቋቸውን እኛን ግን ይጠይቁናል። የአውሮፓ ዋንጫ ሲደርስ ለአውሮፓውያን በአውሮፓ ዋንጫ ላይ እንዲሳተፉ ሀገር ጥሪ ስላደረገችላቸው ብቻ ጉብዝናቸውን እንደሚያሳይ እድለኝነታቸውን የታሪክ አጋጣሚ በእጃቸው እንደገባ ሲናገሩ ሲሰብኩ የምንሰማቸው ሚዲያዎች ለአፍሪካውያን ተመሳሳይ ቃል ለማውጣት ሲቸገሩ እናያለን። ስለዚህ ለኔ ይሄንን ጥያቄ የሚያቀርብልኝ ካለ ይላል ሴባስቲያን ሃለር። አዎ አሳምሬ ግጥ ተማድርጌ ኮት ዲቫርን ለመወከል ወደ ካሜሮን እሄዳለሁ። ይሄ ለኔ ትልቁ ክብሬ ነው ብዬ ነው የምመለስላቸው ብሏል። ስለዚህ ጥያቄው ባይቀርብ ጥያቄውን ባለማቅረብ ክብር ቢኖራቸው ወይም ክብራቸውን ቢያሳዩ ጥሩ ነው። ነገር ግን ይሄው ጨዋነት ጎድሏቸው ወይም የጨዋነት መጓደሉ ካቀማቸው በላይ ሆኖ ይሄንኑ ጥያቄ የሚያቀርቡልኝ ከሆነ ግን አዎ አሳምሬ ነው ወደ ካሜሩን የምሄደው፣ አሳምሬ ለሀገሬ ለኮት ዲቫር እጫወታለሁ፣ ይሄም ትልቁ ክብሬ ነው የሚል መልስ እሰጣቸዋለሁ የሚል አስተያየትን ሰጥቷል። ነገር ግን ጥያቄው ከዚህም ከዛም በዘዴ በምናምን እየመሰለ የሚቀርብበት ነገር ግን የእውነት ለመናገር ፍራስትሬት ያደርጋል የሚል አስተያየትን ሰጥቷል። ጥያቄ ይቀርብላል፣ ከክለብና ከብሔራዊ ቡድን የቱ ይሻላል መምረጥ እንዳለብህ እንዲሰማህ ያደርገዋል ወይ ክለቤን ወይ ብሔራዊ ቡድኔን እንድል? እንዲህ ያለው አጣብቂኝ ውስጥ ሊከቱን የሚያደርጉ ጥረት በሙሉ በጣም ከፍተኛ የሆነ የመከፋት ስሜትን ይፈጥራል የሚል አስተያየትን ሰጥቷል። እንግዲህ የጥር 9 የሚጀምረው የአፍሪካ ዋንጫ በጣም ብዙ ተጫዋቾች ከእንግሊዝ ፕሪሚየር ሊግም ከሌሎቹ የአውሮፓ ሀገራት ሊጎችም ወደ ውድድሩ የሚሄዱበት ነው። ለምሳሌ የክሪስታል ፓላስ አሰልጣኝ ፓትሪክ ቪየራ ተጫዋቾች አሉት ለአፍሪካ ዋንጫ ብሎ የሚያጣቸው። እነዚህ ተጫዋቾች በጣም ጥሩ ጥሩ የሚባሉ ተጫዋቾች ናቸው። ለምሳሌ ኮያቴ በአፍሪካ ዋንጫ ምክንያት ለክሪስታል ፓላስ አገልግሎት መስጠት አይችልም። ዊልፍሬድ ዛሃ እንደዚሁ፣ ጆርዳን አዩ ለብሔራዊ ቡድኖቻቸው አገልግሎት ሲለሚሰጡ ከክሪስታል ፓላስ ጋራ ይለያያሉ። ፓትሪክ ቪየራ ግን እነዚህን ተጫዋቾች ማጣት እንደሚጎዳው ቢያውቅም በተጫዋቾቹ መንገድ በተጫዋቾቹ ውሳኔ ላይ አልቆምም፣ እረዳቸዋለሁ፣ ለሀገር መጫወት ክብሩ ምን ማለት እንደሆነ ይገባኛል ልና ትሄዳለህ ወይ እንኳን አለላቸውም የሚል አስተያየትን ሰጥቷል። ለአፍሪካ ዋንጫ ክብር አለኝ፣ ለተጫዋቾቼ ክብር አለኝ፣ ተጫዋቾቼ የሚኖራቸውን ስሜት እረዳዋለሁ። ስለዚህ ያንን እየተረዳሁኝ የነሱ ወደ ብሔራዊ ቡድን መሄድን በተመለከተ ክፉ ፊት እንኳን ላሳያቸው አልችልም ብሏል። ምክንያቱም ማንም እኔ ለፈረንሳይ ብሔራዊ ቡድን የምሰጣውን አገልግሎት ኳስችን እንዲያደርግ ወይም ጥያቄ እንዲያነሳበት አልፈልግም። ለሀገሬ የመጫወት እድልን አግኝ የስጫወት የተሰማኝን ክብር ስለማቀው ለአንድ አፍሪካዊ ተጫዋች ይሄንን ክብር እንዲያልፈው ማድረግ አልፈልግም፣ ሙሉ በሙሉ እረዳቸዋለሁ ብሏል። ከፈረንሳይ ብሔራዊ ቡድን ጋር የዓለም ዋንጫን የአውሮፓ ዋንጫን ማሸነፍ የቻለው የቀድሞ የአርሰናል ተጫዋች ፓትሪክ ቪየራ ነው ይሄንን የተናገረው። ስለዚህ የአውሮፓ ዋንጫም ለአውሮፓውያን፣ የአፍሪካ ዋንጫም ለአፍሪካውያን በጣም ትልቅ እና እኩያ ክብር ያለው መሆኑን ልንረዳ ይገባል የሚል መልእክቱን አስተላልፈዋል። በእንግሊዝ ፕሪሚየር ሊግ እንግዲህ እንደነ መሐመድ ሳላ፣ ሳዲዮ ማኔ፣ ናቢ ኬይታን ሊቨርፑል ያጣል። በነገራችን ላይ የተወሰኑ ክለቦች ብቻ ናቸው ተጫዋቾቻቸውን በአፍሪካ ዋንጫ ምክንያት የማያጡት። እነሱም ሊድስ ዩናይትድ፣ ኒውካስል ዩናይትድ፣ ኖርዊች ሲቲ እና ቶተንሃም ብቻ ነው በአፍሪካ ዋንጫ ከቡድናቸው ተጫዋች የማይሄድባቸው። ሌሎቹ በሙሉ ግን ተጫዋቾቻቸው አብረው አይሆኑም፣ የተወሰኑ ተጫዋቾቻቸውን ያጣሉ። ይህም በቀሪው የውድድር ሂደት ላይ የራሱን የሆነ ተጽዕኖ ሊያሳድር ይችላል። ስለዚህ በአውሮፓ ይልና ኤአንድራይት ሀሳቡን ሲጠቀልል በጣም ምርጥ የሚባሉ ተጫዋቾች ወይም ለየቡድኖቻቸው በሚሰጡት አገልግሎት የሚገርም ብቃት እያሳዩ ነው የምንላቸው እግር ኳስ ተጫዋቾች አብዛኞቹ አፍሪካውያን መሆናቸውን ማስታወስ እወዳለሁ ብሏል። ስለዚህ እነዚህን ተጫዋቾች በክለብ ደረጃ ሲጫወቱ ካደነቅን በብሔራዊ ቡድን ደረጃ የሚሰጡትን አገልግሎትም ለማየት ልንጓጓ
ጓጉተንም ልንጠብቅ ነው እንጂ የሚገባን ማራከስ ትክክለም ተገቢም አይደለም ይልና ፓትሪክ ቪየራ እንዲህ አላስተያየት ስለሰጠ በተለየ ሁኔታ ማድነቅ ማክበር ፈልጋለሁ ብሏል። ሴባስቲያን ሃለር ሐሳቡን በግልጽ ስላስቀመጠ ክብር ይገባዋል ብሏል። ሴባስቲያን ባሶንግም እንደዚሁ ሐሳቡን ስለተናገረ ከፓትሪክ ቪየራም እኩል እንደሚያከብረው ነው ኢያን ራይት የተናገረው። በነገራችን ላይ ኢያን ራይት በዚሁ አስተያየቱ ላይ እንደ ፓትሪክ ቪየራ ያሉ ጥቋቁር አሰልጣኞች በእንግሊዝ ፕሪሚየር ሊግ ላይ ይብዙ ይበርክቱ የምንለው ተጫዋቾችን ለመረዳት ቅርብ ስለሚሆኑ ነው የሚል አስተያየትም ሰጥቷል። ስለዚህ እነዚህ ሰዎች የአፍሪካ ዋንጫን ላለማክበር እየሰሩ እየለፉ አፍራሽ የሆነ የሚዲያ መልእክቶችን እያስተላለፉ ያሉትን ሰዎች ወቅሰዋል፣ ኮንነዋል። አፍሪካ ዋንጫ ምንም ተባለ ምን ግን በጥር 9 ይጀምራል። 24 ብሔራዊ ቡድኖች ይሳተፋሉ። ከነዚህ 24 ብሔራዊ ቡድኖች መካከል ደግሞ አንዱ የኢትዮጵያ ብሔራዊ ቡድን ነው። ብሔራዊ ቡድናችን በካሜሮን በሚኖረው ቆይታ ሸጋ የዝግጅት ጊዜ ቆንጆና ውጤታማ የውድድር ሂደትን እንዲያልፍ እንመኛለን።